ድምፁ ግን በጣም ነው ደስ የሚል በነገራችን انت ما ترى بالي اندو من يشالا نورس كتب كتابة بقى يا مالكو كنت أنا دايزة. أنا بنيتش.
በኋላ መምን ብለው እንዳታለክስ ተፈቀደ ያደግነው አረ በስመ አብ ደሞ ተለብሽ ነው ጋር ልጅ ተጠግታቲ አይነን ያጠፋ ሆ ዝግ ታሉ ምንድነው ተጠባሉ አ አይ ታበረኛ ነው ለዚያራ ከመጣራሱ ማለት ነው ዋህ ምን አመርጩ ቢኝ እሺ ምንም ማለላችሁ እሺ እንጂ ማታሶ ፈለለ ፈቅኝ ታላ ፊልሙ አመለጥሽ ለምን እንደተከዘከዘች ለከዘከዘች እንዲ ስትልኩ ነው በስ የማታው ፊልም ምታይ ባንዳ ሁለት ሆነን ሸራበት ፊልም እኮ ነው የሆነ ቦታ ላይ ድን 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 ፈንዳም አየር ላይ ይዘልና ብቻውን ሶስቱ ካቴ ከንጋቸው አገተ አመለበሽ ያስለቅሰ እናንተ ይሄኛው የምታዩት አካውንት 7000 ምናምን ፎሎወር ያለው የኔ አይደለም እሺ አካውንቴ ደግሞ ዋርኒንግ ውስጥም አይደለም ቀደዳ ነው እሺ ስለዚህ ፎሎ እንዳታደርጉት ፎሎ ካረጋችሁትም የኔ መስላችሁ አንፎሎ አልኩት እነት የኔ አይደለም ዩ ቢሊቭ ኢን ባክሎ ባክሎ አትፒ ሱኪ ሳብሴ አራንተ ልጅ በእናት የምን ብሳብሴ ነው የምትለው ዩ ቢሊቭ ኢን ላቭ እኮ ነው የምትለው እኔ ምን አገባኝ ታዲያ እኔ እኮ ይፈል የሰማሁትን እኮ ነው ሶ ቢሊቭ ሶ ቢሊቭ ሶ መርካቶ ሰፈሪ ኖባዲ ካምፕልፒራ ከዛ ወለቀ ምንድን ነው ያልኳት አረ በእናትህ አንተ አታበላሽብን እንዴ ኖባዲ ካን ፊክስ ኢስ አፕ ኖባዲ ካን ፊክስ አፕ እና ትርጉሙ ሳታቀምስ ነው ያለው ቢሌ አታበላሽው ሙዚቃውን እንዴ ቢሬት ነው የሚለው ስማ እስቲ ሰው የሚለው እንዴ እኔ እንደውም በቃ ካሁን ወዲህ በወዴ ነው የምለው እንዴ ባለፈው አልባ ጨርቀኝ እንዴ እንደውም ማለት ነው ቤታችን ብርቀ ቀደረ ወይ ትላል ፖሊስ እኛ ቤት በራ አከነሽና አፈጣጣ ነው አንተ አረ ተው ስራ ተጣኩነ ምልክ ሰውን እኮ ረበሽከው ሲዞር ዞር ብለ እስቲ ሰው እኮ ተረበሸ ዛሬ እንደው ቆይ ቤት እንግባ ቁድን ነው ማፈላል አንዲት ድምጽ ልስማ እሰይ እሰይ አው ምን አስቸኮለ እስቲ ምን አስቸኮለ እንኮ እንዴ እንኮ ደለጭ እናንተ ዛሬ ብታይ በሳተ ገብርኤል ለሚገኘው ሜሳንታ ኮፊ እጂ ስበላ ነበር እኮ እውነት እናንተም እንደኔ ሜሳንታ ኮፊ ሄዳችሁ በአፖሎ QR ኮድ ስትከፍሉ 5% ቅናሽ ይደረግላችኋል በአፖሎ ስትከፍሉ ሜሳይ ቪዲዮ ወይ ፎቶ ደግሞ ፖስት ካደረጋችሁ 5000 ብር ሽልማት ይኖራችኋል አንተ እኛ እኮ አጣን
የኔም አባት እኮ አጣም ነው የአባት እኮ ብቴ ማለት ነው እንጥቂ መኪና አለው የኔ አባት መኪና ከቤታችን ራሱ ይበልጣል አባቴ ደግሞ በጣም ትልቅ የቤት እኮ አለው 5 ሚሊዮን ሺ ፎቅ ያለው የኔ አባት ደግሞ የገዛው ፍሪጅ ብቴ በጣም ትልቅ እኮ ነው በጋሌ ማለት ነው ሙቀት ሙቀት ሲሆን እዛ ውስጥ ገብተን ቁጭ እንላለን እንዲቀዘቅዝ የኔ አባት ደግሞ የገዛው የልብስ ማጠቢያ ማሽን በጣም ትልቅ ነው የሰፈሩን ሁሉ ልብስ ያጥባል እኮ ብቴ እና ደግሞ እኛንም ገላችንን ያጥብናል ማድረቂያም አለው ብታይ የኔ አባት ደግሞ ማለት ነው የገዛው ቲቪ ብታይ በጣም ትልቅ ነው እና በር አለው እና ቲቪ የፈለግነውን ሰው ነው የምናስገባው የኔ አባት ደግሞ ማለት ነው ቲቪ የሚያክል ትልቅ ስልክ አለው እኮ ደብቄ ይዤ መጥቻለሁ ልጆች ምንድን ነው የምትሰሩት የማን ስልክ ነው አንተ ስፓርክ ቴክ ነው በሉ አሁን ሂዱና ከሱቅ ስኳር ትገዙልኛላችሁ አሁን ደግሞ ቡና ደግሞ ግዙልኝ በጣም ስምን ይከው